አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ድና የተከበራችሁ የካሊዳ ዩቲዩብ ቻናል ቤተሰቦቼ ሰላም፣ እንዴት ናችሁልኝ? ዛሬ ይዤላችሁ የመጣሁት አዳዲስ ዩቲዩበሮች ለማታውቁ በውስጥ መስመርም እየጠየቃችሁ ስላላችሁ ለሁሉም በአንድ ላይ ባሳያችሁ ብዬ ነው። የብቻ በውስጥ መስመር ከማሳያችሁ ብዬ ነው። ከአስር ደቂቃ በላይ የሆነውን ቪዲዮ እንዴት ብዙ ማስታወቂያ እንዴት እንደምታስገቡ እሱ ነው ማሳያችሁ። ደቂቃ ላስረዝምባችሁ አጠር አድርጌ ነው ማሳያችሁ። በመጀመሪያ ክሮም ትገቡና ከላይ www.youtube.com ብላችሁ ትጽፋላችሁ። ከዛ እንደዚህ ከመጣላችሁ በኋላ ሰርች ታደረጉና ከላይ ሶስት ነጠጠዋን አንድ ጊዜ መታችሁ የኔ መጀመሪያ ድስት ኮባና ብቻ ሳለሁኝ እናንተ ች ሶስት ነጠጠዋን አንድ ጊዜ ከመታችሁ በኋላ ድስት ኮባን ታበሩና እንደዚህ ዙም ሆኖ በብዙ ይመጣላችኋል። በመጨረሻ ላይ ከፕሮፋይላችሁ እንደዚህ ሲመጣላችሁ በስተቀኝ በኩል ከላይ አንድ ጊዜ ትመቱና ዩቲዩብ ስቱዲዮ የምትለውን ከታይ እሷን አንድ ጊዜ ትጫናላችሁ ማለት ነው። እሷን እንደዚህ ከተጫናችሁ በኋላ እንደዚህ ይመጣላችኋል። ከዛ በስተግራ በኩል ከላይ የቪዲዮ ምልክት አለ። እሷን አንድ ጊዜ መታ ስታደርጓትኝ እንደዚህ ይመጣላችኋል። እንደዚህ ሲመጣላችሁ 10 ደቂቃ የሆነውን ቪዲዮ ረዘም ያለውን ትፈልጋላችሁ። እኔ አሁን 10 ደቂቃ ረዘም ያለ ቪዲዮ እስኪ ልፈልግና ላሳያችሁ። አይ ከዚህ ጋር አንድ አለኝ። እንደዚህ መታ ስታደርጉትኝ እንደዚህ ይመጣላችኋል። እንደዚህ ሲመጣላችሁ የዶላር ምልክቷን አንዱን ቪዲዮ እናንተ ረዘሙን ደቂቃ የምትፈልጉትን ከ10 ደቂቃ በላይ የሆነውን ከ8 ደቂቃ ከ10 ደቂቃ በላይ የሆነውን ቪዲዮ የዶላር ምልክቷን እንደዚህ መታ ታደርጓታላችሁ። ቪዲዮውን መታ አድርጋችሁ ከመጣላችሁ በኋላ ማለት ነው። እንደዚህ ሲመጣላችሁ ከዚህ ላይ ከዚህ የታኛው ሰማያዊ ጽሑፍ ያለው ነካነካ የማደርገው በጄ ይችን አንድ ጊዜ መታ ታደርጉታላችሁ። ከዛ እንደዚህ ይመጣላችኋል። እኔ አሁን በፊት ስላስገባሁኝ ብዙ ማስታወቂያ አስገብቻለሁኝ። ለእናንተ ምንም ነገር ላይመጣው ይችላል። እንደዚህ ጥቁር ጥቁር ነጥብ ሆኖ ላይመጣ ይችላል። መጀመሪያ ላይ አትች የምትንቀሳቀሰው መጀመሪያ ላይ ታገኙታላችሁ። ከዛ እንደመጣላችሁ እናንተ ከዚህ ከላይ አድ ባርክ ትሉታላችሁ። እዚህ ጋር አድ ባርክ ስትሉት ከዚህ ያስቀምጥላችኋል። ከዚያ ለፍ አድርጋችሁ ደግሞ ይቺ ወደዚህ የምትሸራትቷን ከምትፈልጉት ቦታ ላይ አድ ባርክ ትሉታላችሁ። ይህ አሁን ተጻፈ ተጨመረ ማለት ነው። አሁንም ፈቅ አድርጋችሁ አሁንም ከላይ ይችን አንድ ጊዜ ትመታታላችሁ ማለት ነው። ከዚያ እንደዚህ መጣ። አሁንም ፈቅ አድርጋችሁ ከዚህ ጋር ትመጡታላችሁ። እንደዚህ አድርጋችሁ ካበቃችሁ በኋላ የምትፈልጉት የፈለጋችሁትን አስገብታችሁ ስታበቁ ከዚህ ሴቭ ትሉታላችሁ። ከዛ ደግማችሁ ከዚህ ጋር ሴቭ የሚል ይመጣላችኋል። አለቀ። ሌላ ምንም የሚጨመር ነገር የለውም። እንደዚህ ነው በቃ። ካልገባችሁ ኮሜንት ላይ ጻፉልኝ። ቪዲዮ ጥራት ደግሞ እንዴት እንደምታደርጉ ቪዲዮ ስታዩ እንደዚህ ጭቅግ አድርጎ የሚያሳያችሁን ጥርት ብሎ እንድታያችሁ ቪዲዮ እንዳይረዝምባችሁ በቀጣይ ቪዲዮ አሳያችኋለሁ።